ሰላም ሰላም ውድ የኢኬቲዩብ ተከታታዮች እንኳን ወደዚህ ቪዲዮ በሰላም መጣችሁ። ዛሬ በዚህ ቪዲዮ ሰዎችን ለማሳመን የሚረዱ 3 ስነልቦናዊ መንገዶችን አብረን እናያለን። አብራችሁን ቆዩ። በቢዝነስ በስራና በተለያዩ ማህበራዊ ጉዳዮች ሐሳቦቻችንን ሰዎች እንዲቀበሉንና እንዲያምኑን የምንፈልግ ከሆነ Power Sentence የተባለውን ስትራክቸር ተጠቀሙ። ስለ ሴንቴንስ ወይም አረፍተ ነገር ብዙዎቻችን በትምህርት ቤት ውስጥ ተምረናል። አረፍተ ነገሮች የራሳቸው ቅርጽ ያላቸው የሐሳብ መግለጫ መንገዶች ናቸው። እኛ ግን ብዙውን ጊዜ የምንጠቀማቸው አረፍተ ነገሮች ኖርማል ሴንቴንስ የሚባሉትን ነው። ንግግራችን ጠንከር እንዲልና ሰዎች እንዲቀበሉት የፓወር ስትራክቸርን መጠቀምና መከተል ይኖርብናል። ምክንያቱ ደግሞ ፓወር ስትራክቸር ንግግርን ለማጠንከር ስለሚረዳ ነው። Power structure is very simple and very effective structure to use. ይሄ ሰዎችን የማሳመኛ ዘዴ ሐሳቦቻችንን ለሌሎች ስናስደምጥ በመንጠቀመው አረፍተ ነገር መጨረሻ ላይ ጠንከር ያለና አሳማኝ ቃላትን መጠቀም ላይ ያተኩራል። ጠንካራና አሳማኝ የሆኑ ቃላት ንግግርን ወይም አረፍተ ነገርን መጨረስ በስነልቦና ሳይንስ serial position effect ይባላል። በዚህ effect we remember best the beginning and the end. ጅማሬውንና ፍጻሜውን የበለጠ ማስተዋስ ላይ ትኩረት የሚሰጥ ስለሆነ ንግግራችንን ስንጀምርና ንግግራችንን ስንጨርስ ጠንከር ያሉ ቃላትን ለመጠቀም ያስችላል። ይሄንን በቀላል ምሳሌ ለማየት ያህል አንድ አረፍተ ነገር እንጻፍ። ጂሚ you should really take the trash out የሚለውን አረፍተ ነገር power sentence structure ባለው ሁኔታ ስንጽፈውና ሐሳባችንን ስንገልጽ ምን ማድረግ እንችላለን? ጂሚ taking the trash out is important. Please do it now. አያችሁ? Important እና now የሚሉ ሁለት ቃላት ሐሳቦቻችንን ጠንከር አድርገን እንድንገልጽ ያስችሉናል። ሁለተኛው ሰዎች ሐሳቦቻችንን እንዲያምኑ ወይም እንዲቀበሉ የማድረጊያው ስነልቦናዊ መንገድ social proof የተሰኘው ነው። ይህ መንገድ በቢዝነስ ውስጥና በፖለቲካ ውስጥ ተግባራዊ ሲደረግ ይስተዋላል። የሽያጭ ሰራተኞች አንድን ምርት ወይም አገልግሎት ለመሸጥ ይተገብሩታል። ሐሳቡን ግልጽ ለማድረግ የሚከተለውን ምሳሌ እንመልከት። ለምሳሌ በአንድ መስሪያ ቤት ውስጥ በሽያጭ ሰራተኛነት ተቀጥራችሁ እየሰራችሁ እያለ ስልክ እየደወሉ ምርቱንና አገልግሎቱን መሸጥና ማስተዋወቅ ጥሩ መንገድ እንደሆነ ተረድታችሁ ሁሉም የመስሪያ ቤት ሰራተኞች ስልክ ከመደወል ይልቅ ኢሜል በመጻፍ ሲሸጡና ሲያስተዋውቁ በትከተሉ እናንተም እነርሱ የሚከተሉትን መንገድ መከተላችሁ አይቀርም። ምክንያቱም በምትሰሩበት መስሪያ ቤት ውስጥ ባለው ማህበረሰብ ተቀባይነት ያገኘው የማሻሻቂያ መንገድ ኢሜል መላክ ስለሆነ ነው። እንግዲህ ይሄንን መንገድ በመጠቀም ወይም ሶሻል ፕሩፍን በመጠቀም ሰዎችን ማሳመን ትችላላችሁ። ብዙ ሰዎች የተቀበሉትንና የሚስማሙበትን መንገድ ስትጠቀሙ ሰዎች በቀላሉ ሐሳቦቻችሁን ሊያምኑና ሊረዱ እንደሚችሉ ልብ በሉ። ሶስተኛው መንገድ ደግሞ scarcity የተሰኘው ነው። በጣም ውድ የሆኑ የምድራችን ማዕድናት ሁሉም ሰው እጅ ላይ የማይገኙት ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? መልሱ የሚሆነው ደግሞ they are rare የተሰኘው ነው። ሰዎችስ ለምንድን ነው እንደ ላምበርጊኒ እና ፌራሪ የመሳሰሉ ውድ መኪናዎችን ለማግኘት የሚጋደሉት? ብለን ብንጠይቅ ፈጣንና ምቹ ስለሆኑ ብቻ ሳይሆን ጥቂት ሰዎች ሊገዟቸው ስለቻሉና የሀብት የኩራትና የዝና መገለጫ ስለሆኑ ነው። በአጠቃላይ ውድ የሆኑና የማይገኙ ነገሮች ተፈላጊዎች ናቸው። የሆነ ነገርን ለሰዎች ለማሳመን በምትሞክሩበት ጊዜ ውድና የማይገኝ እንደሆነ ከገለጻችሁ ሰዎች ያንን ነገር ለመቀበል ፍላጎት ያድርባቸዋል። በተለይ በሽያጭ ስራ ላይ የተሰማራችሁ ከሆነ ሁሉም ቦታ የማይገኝ መሆኑን ጥቂት ሰዎች ብቻ ያላቸው እንደሆነ ከገለጻችሁ ይሳካላችኋል። Rare equals valuable የሚለውን መርህ ዘወትር አስታውሱ። እንደማጠቃለያ ሰዎች ሐሳቦቻችሁን በቀላሉ እንዲቀበሉ and your sentences with strong words show that everyone is doing it. Remember that rare means valuable የሚሉ ነጥቦችን አስታውሱ። ይህን ቪዲዮ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን ከወደዳችሁት ከስር ላይክ በማድረግና ለሌሎች ሼር በማድረግ እንድትጋሯቸው ጠይቃለሁ። በሌላ ቪዲዮ እስከምንገናኝ በእያላችሁበት ሰላም ሁኑ። ቻው።